Malcolm X Video video Facebook Instagram በዚህ ተርገጻችን ያገኛሉ የተለያዩ መረጃዎችን በቀላሉ ያገኛሉ ሙስሊማ ረብረ ፈጠረና አላህ አልহামዱሊላህ አልহামዱሊላህ ሙስሊማ ረብረ ይተላል እኛ ዲናችን ራሻ ያስተምረ ሃይማኖታዊ ባህላችን የሰውን እምነት ወይ የሰውን ንብረት በመዝረፍ በማውቀ ያዘ አልহামዱሊላህ በዲናችን ጊዜ ለምድ ነው ካለን አውጥተን መስጠት ነው የሙስሊሙ ዒድ የሙስሊሙ በዓል ሲመጣ ችግረኞች ምን ያህል እንደሚደሰቱ በየመንገዱ የታወቀ ነው ይሄንን መርጦ ሙስሊም ላደረገን አላህ አልሐምዱሊላህ የእስላም ብርሃን ያልገባቸው በጨለማ የሚመላለሱ ወገኖችንም አላህ ሂዳያ ይስጣቸው የእስላምን ብርሃን በልባቸው ይሙላው እኛንም አንድ ያደርገን አላህ አንድነታችንን ይመልስልን ለላ ኢላሃ ኢላላህ ሙሐመዱን ረሱሉላህ የምንታገል የምንሞት ጀግኖች አላህ ያደርገን የጂሃድን ፍቅር አላህ በልባችን ይክተተው የጂሃድን ወኔ ሁሌም አንበረባችን አላህ ያደርገው አላህ ያደርገው አላህ ያሳካልን ሁሉም ነገር በትግል ነው ወለዚነ ጃሃዱ ፊና ለነህድየነሁም ሱቡለና በአላህ መንገድ የሚታገሉ ዲን አልእስላምን ለመርዳት ለፋቀና ሚሉትም አላህ ቅኑን ጎዳና እንደሚመራቸው ጽናት እንደሚሰጣቸው ተናግሯል ስለዚህ ለኢስላም በቻልነው መጠን ዝግጅት ማድረግ አለብን የሆነ ነገር በተከሰተ ቁጥር ስሜታዊ የሆነን ነገር ግን ሆነን መኖጣም ብዙ ዋጋ ነው የሚያስከፍለን ስለዚህ አሁንም ወንድሞች ኃላፊነትን እንሸከም ከእኛ ኋላ ላሉ ሰዎች እናስብ እኛ ጥቂቶች ሆነን መኖጣም ብዙ ችግር ሊፈጠር ስለሚችል ያንን ኃላፊነት ተሸክመን ለጊዜው ሰብር ማድረጉ ተመራጭ ነው ዛሬ እኮ አይደለም የተጀመረው ኢስላምን ለማጥፋት ከሺህ አራት መቶ ዓመት በፊት ከነቢያችን አለይሂ ሰላቱ ወሰላም ጊዜ ጀምሮ የነበረ ነገር ግን ኢስላም እያሸነፈ ነው የሚሄደው አላህም በቃሉ ተናግሯል ሁወ ለዚ አርሰለ ረሱለሁ ቢልሁዳ ወዲን ልሐቅ ብሏል አላህ ነቢዩ ሙሐመድን አለይሂ ሰላቱ ወሰላም በቅን መመሪያና በእውነተኛ ሃይማኖት የላከ ጌታ ነው አላማውም ሊዩዝሂረሁ አለ ዲን ኩሊ ከሃይማኖት ሁሉ የበላይ ሊያደርገው የበላይነት በብዙ መንገድ ነው አንደኛ ቢልሁጀት ወልቁርአን በማስረጃ ለእምነቱ በሚሰጠው ማረጋገጫ የኢስላም ግልጽነት ከየትኛውም እምነት በበለጠ መልኩ የበላይ ነው። በንጹህ አእምሮ ለሚመረምረው ሰው ኢስላምን ለመቀበል ጊዜ አይፈጅበትም። ሁለተኛ ደግሞ ሊዩዝሂረሁ አለ ዲን ኩሊ ከሃይማኖቶች ሁሉ የበላይ ሊያደርገው የሚለው በተከታይ ብዛት ነው። ይህንንም ደግሞ ጠላቶቹ the fastest growing religion in the world ብለው ገልጸዋል። በተለይ በአሁኑ ሰዓት በዓለማችን ከፍተኛ ፍጥነት እያሳየ የመጣ ሃይማኖት በእድገት ደረጃ እስልምና የሰው እድገት ይላሉ በ56 ዓመት ነው እጥፍ የሚሆነው ዛሬ ላይ 4 ቢሊዮን የሆነ ህዝብ 8 ቢሊዮን የሚሆነው ከ56 ዓመት በኋላ ነው በአቬሬጅ የእስልምና ሃይማኖት ተከታዮች ቁጥር ግን በእጥፍ እያደገ የሚሄደው በ26 ዓመት ነው ብለው ራሳቸው ገልጸዋል ከሰው እድገት ራሱ በፍጥነት እየሄደ ነው ቆጠራው ምኑም በእጃቸው ስለሆነ የትም ቦታ እንትን አሳንሰው ይገልጸዋል እንጂ በተግባር ግን ኢስላም ከተከታይ ብዛትም ዓለምን ማጥለቅለቁ አይቀርም። ሶስተኛ ሊዩዝሂረሁ አለ ዲን ኩሊ ከሃይማኖቶች ሁሉ የበላይ ሊያደርገው ሲል ሌላው ሶስተኛው ተፍሲር ቢልቁዋ በኃይልና በጉልበት ነው። ዛሬ ግን እኛ ይሄንን አጥተናል ተዋርደናል። ዛሬ ኢትዮጵያ ላይ ሳይሆን ዓለም ላይ ሙስሊሙ የበታች ሆኖ ተረግጦ ነው የሚኖረው። አላህ ግን ቃል ገብቷል ቃለ ገባ ጌታ ቃሉን የሚያጥፋ አይደለም። ነገር ግን ምንድነው ሰበቡ ከተባለ የኛ መዋረድ ከዲናችን መራቅ አላህን ዲኑን ለመርዳት ፍላጎታችንን ባለማሳየታችን ነው። ዛሬ ዱንያ ነው የምናፈቅረው ጠዋት ማታ ጭንቀታችን እሱ ነው። ሞትን ስለምንፈራ ወደ አላህ ተመልሰን ዲኑን ብንወደው አላህ ይረዳን ነበር። ስለዚህ ሁላችንም እንደምንፈልገው ሁላችንም የምንፈልገው ዲኑ የበላይ እንዲሆን እኛም እንርዳው። ኢንተንሱሩላህ የንሱሩኩም ከኔ ጋር ናችሁ ላቁሞ ወይስ እንውጣ? እንውጣ እዚሁ አላህ ቤት ይሻለናል። መውጣቱ ኸይር የሆነ ጊዜ ውጡ ስንባል እንወጣለን። እስከዛ አሚሮቹን እንታዘዛለን። አሚር ከሌለ ኢማሞቻችን ኡስታዞቻችን እነዚህ እነ ኡስታዝ አቡበከር ሲነግሩን እማንሰማ ከሆነ እሺ ምን እንሁን? ተበታትነን ያለመሪ ዝም ብለን ምንነዳ የት ነው ምንሄደው? ሀቂቃ ሁላችን እኮ ለደቂቃ ቁጭ ብለን ካሰላ ነው ከጥቅሙ ጉዳቱ ያመዝናል። ምንም ፋይዳ የለው። በአመራር ደረጃ ግን አሚር የሚለንን ምንሰማ ከሆነ ኡስታዞቻችን ኢማሞቻችን ሚነግሩ የምናዳሙት ከሆነ ስኬታማ እንሆናለን። ስለዚህ አሁን እንረጋጋለ ማለት ነው። ሌላ ብዙ መነገራችሁ ምንም አዲስ ነገር የለም። ያው ዛሬ የኔ ፕሮግራም ነበር
እንደገና ያው አላህ ተናወል ቀጥሮ ሆኖ ወደዚህ ጉዳይ ገብቷል አልহামዱሊላህ ደሆነ ሁሉ የተመቱትን አላህ ያቸው ይመልስላቸው እየተዘረፉን ከተባለ ግን የተዘረፉትን አላህ ይጠብቃቸው አልহামዱሊላህ በእኛ አይን የተዘረፈ ሰው የለም በእኛ አይን ሰው ቢደብት ይሄን አልহামዱሊላህ ስለዚህ አሁን ማድረግ እንችለው እናልባት ራናንዶቻችን ፈሪነት ነው ምናምን ሊባል ይችላል እሺ ይሁን ፈርተና ለምን ለዲን ህይወታችንን ለመስጠት ዝግጁ አይደለም ምን ይደረግ ታዲያ ጀግና እስኪወጣል ድረስ እሚመራን እስኪገኝ ድረስ ያለው አማራጭ ዱዓ ማድረግና ራስን መጠበቅ ሌላ ምንም አማራጭ የለም ነገር ግን በቀጣይ አመት በሁለተኛ አመት እየተባለ ይሄ ነገር እንዳይደረግ ካሁኑ ምን አስበው አንድነታችንን ጠብቀን ማድረግ የሚገባንን ልናደርግ ይገባናል አለበዛ ሁሉ ጊዜ ለምን እንደምንሳቀቅ ባል መጣቁር ዘንድሮስ ምን ሊሆን ነው ጉዳዩ እዚህ ከተጠለ ነገር እዚህ ቤት ይተከላል ደጅ በር ላይ አይደለም እዚህ ላይ ይተከላል ምንም ጥርጥር የለም ምንም አናመጣም አሁን ከመጮህ ግናቱን ከዚህ የዛሬው ልታመት የጮኸው ለአደባባዩ ዘንድሮ የጮኸው ለዚህ ለበጓጋ ለሆነ ነው የዛሬ አመት እዚህ ውስጥ ይገባል እንዳይገባ ምን ይሁን አንድ እንሁን መጀመሪያ ራሳችንን እንዘጋጅ ጌታ አላህ ወአይዱ ብሎ አዞና በምን መልኩ ቢለው የቤት ስራ ነው የሚሆነው የአደባባይ ስራ ሊሆን ይገባል አንድ ስንት ነው ጠላት የሚፈራ ካልሆነ ምን ታመጣለህ ነው ቋንቋ እውነት ነው ምንም አናመጣም አንድ ሶስት አራት ተፈሶ ቤት እንደሚሄድ እናቋለን ይሄ ግጽ የሆነ ነገር ሆብሮ የመጣው ሰው መሳሪያ ድምጽ የተሰማ ጊዜ ስለዚህ መሪ የሌለው አካል የማንም መጫወቻ ሊሆን ይችላል ባይሆን ትልቁ ግን ስጋቱ ለመንግስት ምንድን ነው ይሄንን ሙስሊም ኡማ ያለ መሪ ትቶት አንድ ቀን ሆብሮ ከተነሳ ግን በማንም ሊያስቆመው አይችልም መሪ የለውማ መሪ አልባ የሆነ አካል የፈለገው እርምጃ ከመውሰድ ወደ ኋላ አይመለስም ይሄ ደግሞ በዛ በሌላ በኩል ለሀገር ችግር ነው እኛ ግን ለሀገር ችግር መሆን አንፈልግም ሰላም ነው መሆን የምንፈልገው ታግሰናል ብዙ ስቃይ ደርሶብናል አሁንም እየተበደልን ነው ነገር ግን እስልምናችንን አሳልፈን አንሰጥም ቢሆንም ግን ነገሮች ሰላሙን ይዘው እንዲሄድና ተሻለን ያህል እናረጋለን አላኩም ያህል አሁንም ሰብር እናደርግ አላህ ሰብሩን ይስጠን እስላማችንን እንረዳ ወደ አላህ መንገድ ተውበት አድርገን እንመለስ ኃጢአታችን ነው እያዋረደን ያለው ظهرت فساد في البر والبحر بما كسبت ايدي الناس እንዳለው የኛው እጅ መሰራው ስራ በየብስም በመድረም ላይ ብዙ በሽታዎች ብዙ ብልሽቶች ተሰራፍተዋል ነው ያለው ከዚህ የባሰ ይመጣል ነገ ብለው ረሱላህ ሰለላ አንድ ሰው ዲኑን ከመያዝ አንዱ ዲኑን ከመጨበጥ ዲኑን ከመያዝ ፍምሳትን በእጁ መያዝ የሚቀልበት ጊዜ ይመጣል ነው ዛሬ እኮ ፈተናው አልመጣም ይዛ ያለው አልহামዱሊላህ ሰግደን እየወጣን ነው እስልምና ላይ ጽናትን ማሳየት በእጅ ፍምን እንደመያዝ የሚሆንበት ዘመን የሚመጣበት ጊዜ ነው ብለው እንዲህ አይነት የፈተና ዘመን ገና ይመጣል የሙሩ ረጁሉ ቢቀብሪ አኺህ አንድ ሰው ወይ ሙስሊሙ በወንድሙ መቃብር ያልፋል ይላል ታራ በመቃብሩ ሲያልፍ እንደተለመደው አላህ ይዘንልህ ወንድሜ ታሳዝናለህ እኮ አይደለም ያ ለይተኒ መካነህ ምን ነው በዛ ቦታ ይቆጥቁት እኔ በሆንኩ ብሎ የሚመኝበት ጊዜ ይመጣል ፈተና ከመብዛቱ ግድያ ከመስፋፋቱ የተነሳ ከዚህ የበለጡ ብዙ ፈተናዎች ሊመጡ ይችላሉ አላህ እንደ ኢማናችን ይፈትነናል ስለዚህ ምን እናደርግ በፈተና ሰዓት እንጽና ሰብር እናደርግ አንድነታችን እንጠብቅ ለትግል እንዘጋጅ አለበዛ ግን አሁንም ስንቶቻችሁ ናችሁ በግ ስለሆነ ነው አላማችን ሰላም ስለሆነ ነው ሰላማችንን ለማደፍረስ ግን ሰዎች መዘጋጀታቸውን ካወቅን ግን መተኛ ታስፈልግ ወአዒዱ ለሁም ማስተጣቱ ምን ቁወት ይብራላ አላህ የጌታችን ትእዛዝ ለጠላቶቻችሁ ከኃይልና ከጉልበት የቻላችሁትን ያህል ተዘጋጁላቸው ተኙላቸው ዝግጅት በሌለበት መልኩ ግን ሰብር አድርጉ አለበዛ ሆ ብለን እንምጣ ማለት የለበትም እያንዳንዱ ትግል አመራር አለው አሚር አለው ከምን ይጀምራል ምን ጋር ያቆማል በዛ መልክ ነው የሚከናወነው አለበዛ አሁንም ኢሻ ሰግደን እዚያ እናድር መቼ መውጣታችን አይቀርም ነገር ቢፈልጉንስ ሰብር አሳልፎ በሰብሩ አሳልፎ መሄድ ከተቻለ የሚወደደው ይሄ ሙስሊሞች ነው ነገር አትለምዱ እኛ ሰላማዊ ነን ለጌታችን ነው የሰገድነው ጌታችን ሰግደናል በሰላም ድን መንገዱን ለቀቁና አይም ቢካሉ እዛ ላይ የህግ አካል አለ አሁንም የተባለው ያን የህግ አካል ሰላም አስከብርልን እንዳናልፍ ከልክለውናል መተሰራን ስራ እንቢ ካለ እዛም ነው መፍትሄ የሚፈለገው ካልሆነ ለምንድን ነው ብለን የምንሄደው ወደ እነሱ ስለዚህ አሁንም ገና ከዚህ የባሰ ብዙ ነገር አቅሎ ሊሆን ይችላል ይሄ ትንሹ ነው ግን ዱዓ እናድርግ አላህ እንዲቀበለን ሲራችን አላህ ያክሽፍልን አላህ ራሳችን ላይ ያደርገው አሚን አላህ ስብሐ ሲያባላችሁ አሚን አላህ ስብሐ ሲያባላችሁ አሚን اللهم اهلك الظالمين من الظالمين አሚን واخرج اخواننا المسلمين من بينهم سالمين አሚን اللهم ارنا فيه مجاهد قدرتك አሚን واسك الذي لا يرد عن القوم المجرمين አሚን اللهم وحد صفوفنا اللهم اجمع كلمتنا አሚን اللهم اجمع كلمتنا برحمتك يا ارحم الراحمين አሚን ስለዚህ አሁን አንድ ነው ወንድሞች ፍላፋችንን እናስወጣ
ሁሉን ነገር በመከክር እናደርገው ለኢስላም ዘመን ነው ያስቀናል እውነት ነው እንዴት በአላህ ቤት ደጅ ላይ ይሄ ነገር ለምን ይሰራል ብሎ መቆጣት እኮ ከኢማን ነው ትክክል ነው ጥፋት ላይ ተባለው ለምን ተቆጣችሁ አላለም ለምን ስሜታዊ ሆናችሁ አላለም ለዲን ጉዳይ ስሜታዊ ካልሆነ ታዲያ ለምንድን ነው የሚቆጡ ነቢያችን አለይሂ ሰላቱ ወሰላም ለራሳቸው ጉዳይ አንድም ጊዜ ተበቅለውም ተቆጥተውም አያውቁም ለአላህ ዲን ሲሆን ግን ፊታቸው እስኪቀየር ቀይ እስኪሆን ድረስ ነው ይቆጡ የነበረው መቆጣቱ ኢማን እንዳለ ምስክር ነው ግን ውጤቱን ማስተዋል ወደ እርምጃ ወደ አክሽን ከመከየት በፊት እንዴት መሄድ አለብን ለሚለው በሳል መሆን መቻል አለበት ውስጣችን ቢቃጠልም ይሄንን ያየው ጌታ አላህ ነገ ነስር እንዲያመጣልን ስለዚህ ሁላችንም ሰብር ብናደርግ ጥሩ ነው ጊዜው ይመጣል ምናልባትም ዛሬ ላይ ያሰብነውን ነገር ነገ አላህ ቢያዘን ራሳችንን እናዘጋጅ አለም ተራ ኢለ الذين قيل لهم كفوا ايديكم يتبعون اين ሰዎች እንዳንሆ ለምንድን ነው ማንተጋለው ለምንድን ነው ማንወጣው ይያሉ ሲያስቸግሩ ተው ገና ናችሁ እጃችሁን ሰብስቡ ሰላትን ስገዱ ዘካን ለጊዜው አውጡ ተባሉ ካልታገለና ፈለማ كتب عليهم الكتاب ወዲያውም አላህ ግድያ ሲደረግባቸው ጥቂቶች እንዲሁም ወደ ኋላ ሸሽ እንዳይነ ሰዎች እንዳንሆ ልባችንን እስኪ ለአላህ እናሳዩ እነት ለኢስላም የመታገያው ጊዜ ዛሬ ነው ኑ ተነሱ የተባለ ጊዜ ለመነሳት ዝግጁ ነን ልባችንን ቅራሱ አመስጥስት ህይወታችን አሁን ዝግጁ ከሆነ ነው የራሱ አንድ ስቴፕ ነው ካልሆነስ አይቺ ለጊዜው ስሜታዊ ነች እንጂ የሆነ ነገር ቢሰማን ንሮጣለን ከተባለ ራሳችን ነው እናውቀው ስለዚህ አሁንም ዱዓ እናድርግ አላህ ዱዓችን ሰሚ ነው ተበዳይ ነው ስለዚህ አላህ ደግሞ ዛሊሞችን አዋራጅ ጌታ ነው በየስፍራው እንዳዋረደው አሁንም ዛሊሞችን እንዲያዋርድ ዱዓ ላይ መጠንከር ነው ያለብን ብዙም አዲስ ነገር መላእክቱ የለም እኔም እንደናንተ ተቆጥቻለሁ እምናገረው ሊጠፋ ይችላል ግን ምን እናድርግ ሰዎች ምን ታመጣላችሁ ያሉን ግዜ ምንም እንደማናመጣ ካወቅን ዝም ማለት ያለብን ማምጣት እስክንችል ድረስ ይመጣል ግን አይቀርም ኢንሻአላህ አላህ ኡስታዝ ሀይደር የተሻለ ነገር ኢንሻአላህ ይሳብሳችኋል አሁን ሰላም ወአለይኩም ሰላም ወራህመቱላህ